እንደናችሁ ትላንትና የይሖዋ ምስክሮች ኢየሱስ ክርስቶስ ትንሣኤ በአካል አይደለም፣ መንፈስ ነው፣ መንፈስ ሆኖ ነው ከሙታን የተነሳው። አካሉ ግን ለእግዚአብሔር ፍቅር ታላቅ መታሰቢያነት በሆነ ስፍራ ተጠብቆ ነው ያለው፣ ወይንም ደግሞ እንደ ሙሴ ሥጋ እግዚአብሔር አስወግዶት የሆነ ቦታ ደብቆት ሊሆን ይችላል፣ ወይንም ደግሞ ወደ ጋዝነት ተቀይሮ ሊሆን ይችላል የሚል መላምት እንዳላቸው የእነሱን ጽሑፍ ጠቅሼ ለማቅረብ ሞክሬ ነበረ። ዛሬ እንግዲህ ማሳያችሁ እነሱ ወደዛም ትንሣኤ ሙታን የመንፈስ ነው ለማለት የሚያቀርቡትን ማስረጃ አንድ በአንድ እያወጣው ሁሉንም ይመስለኛል እንግዲህ እስከማውቀው ድረስ እነሱ በመንፈስ ነው ብለው የሚሟገቱባቸውን ጥቅሶች አንድ በአንድ መልስ የሰጠው ይመስለኛል። ዛሬ ደግሞ እኛ የወንጌላውያን አብያተ ክርስቲያናት ሰዎች፣ ካቶሊካውያን፣ ኦርቶዶክሳውያን ለምንድን ነው ትንሣኤ ሙታን የአካል ነው ብለን እንደውም ሊበራል የሚባሉት ለዘብተኛ አቋም ያላቸው የነገረ መለኮት ምሁራን ለምንድን ነው ክርስቶስ ኢየሱስ የተነሳው በአካለ ስጋ ነው ብለው የሚያምኑባቸውን እንዲያምኑ ያደረጋቸውን ወይም ይህን ነገር እንዲቀበሉ ያደረጋቸውን የቅዱሳት መጽሐፍት ትምህርቶችን ነው ዛሬ የምንነጋገረው። ምንድን ነው ያልኩት? እኔ ዋና ዋና ብዬ የምላቸውን ክፍሎች ነው እንትን የማደርገው። እሱን ላሳያችሁ፣ ዋና ዋና የሚባሉትን የመጽሐፍ ቅዱስ የሆነ ትንሽ እንትኑ ፈዚ ይመስላል ኢሜጁ፣ ግን ኤኒዌይስ ድምፁ ከተሰማችሁ ግድ የለም፣ ኢሜጁ ዋና ነገር አይደለም። እንቀጥላለን። አንዳንድ ጥቅሶችን ላንብብ፣ ዝም ብዬ ላንብብ፣ እናንተ ተከታተሉኝ። እነዚህ ጥቅሶች ብጽፏቸው ጥሩ ነው። በተለይ ትንሣኤ ሙታንን በተመለከተ ማወቅ የሚገባን በጣም መሰረታዊያን ጥቅሶችና ክፍሎች ናቸው፣ ምንባባት ናቸው። እነሱን ላንብባቸው። ኢሳይያስ 26 19 እንዲህ ይላል፣ ሙታን ሕያዋን ይሆናሉ፣ ሬሳዎችም ይነሳሉ። በምድር የምትኖሩ ሆይ ጠልህ የብርሃን ጠል ነውና ምድርም ሙታንን ታወጣለችና ንቁ ዘምሩም ይላል። ኢሳይያስ 26 19 ሙታን ሕያዋን ይሆናሉ ሬሳዎችም ይነሳሉ ይላል። ኢዮብ 19 ከቁጥር 25 26 ደግሞ እንዲህ ይላል፣ እኔን ግን የሚቤዠኝ ሕያው እንደሆነ በመጨረሻውም ዘመን በምድር ላይ እንዲቆም ይህ ቁርበቴም ከጠፋ በኋላ በዚያን ጊዜ ከሥጋ የተለይቼ እግዚአብሔርን እንዳይ አውቃለሁ ይላል። ኢዮብ 19 ከቁጥር 25 26 ዳንኤል 12 2 ደግሞ እንዲህ ይላል፣ ዳንኤል 12 2 በምድርም ትቢያ ውስጥ ካንቀላፉት ብዙዎች ይነቃሉ፣ እኩሌቶቹ ወደ ዘላለም ሕይወት፣ እኩሌቶቹም ወደ እረፍትና ወደ ዘላለም ጉስቁልና ይሄዳሉ ይላል። በምድርም ትቢያ ውስጥ ካንቀላፉት ብዙዎች ይነቃሉ፣ እኩሌቶቹ ወደ ዘላለም ሕይወት፣ እኩሌቶቹም ወደ እረፍትና ወደ ዘላለም ጉስቁልና ይሄዳሉ። ዮሐንስ 11 ከቁጥር 25 26 ደግሞ እንዲህ ይላል፣ ኢየሱስም እንዲህ አላት፣ ትንሣኤና ሕይወት እኔ ነኝ። በእኔ የሚያምን ቢሞት እንኳ በሕይወት ይኖራል። በእኔ የሚኖር የሚያምንብኝም ከቶ አይሞትም። ይህንን ታምኛለሽን? ሉቃስ 24 39 እንዲህ ይላል፣ እኔ ራሴ እንደሆንኩ እጆቼና እግሮቼን እዩ። በእኔ እንደምታዩት መንፈስ ሥጋና አጥንት የለውምና እኔ እንዳሳችሁ እዩ አላቸው። ማቴዎስ 28 6 ደግሞ እንዲህ ይላል፣ እንደ ተናገረው ተነስቷልና በዚህ የለም፣ የተኛበትን ስፍራ ኑና እዩ። ማርቆስ 16 6 ደግሞ እንዲህ ይላል፣ ማርቆስ 16 6 እርሱ ግን አትደንግጡ፣ የተሰቀለውን የናዝሬቱ ኢየሱስን ትፈልጋላችሁ፣ ተነስቷል፣ በዚህ የለም፣ እነሆ እርሱን ያኖሩበት ስፍራ። ዮሐንስ ወንጌል ምዕራፍ 20 ቁጥር 20 ከዛ ደግሞ ከቁጥር 26 27 ላንብብ፣ ይህንንም ብሎ እጆቹንም ጎኑንም አሳያቸው። ደቀ መዛሙርቱም ጌታን ባዩ ጊዜ ደስ አላቸው። ከስምንት ቀን በኋላም ደቀ መዛሙርቱ ደግሞ በውስጥ ነበሩ፣ ቶማስም ከእነርሱ ጋር ነበረ። ደጆቹ ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ከዚያም በኋላ ቶማስን ጣትን ወደዚህ አምጣና እጆቼ ነይ፣ እጆችህንም አምጣና በጎኔ አግባው፣ ያመንክ እንጂ ያላመንክ አትሁን አለው። ሐዋርያት ሥራ ምዕራፍ 2 ከቁጥር 24 እንዲሁም ደግሞ ከቁጥር 26 27 ላንብብ፣ እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አይችልምና።
ደግሞም ሥጋዬ በተስፋ ያድራል፣ ነፍሴን በሲኦል አትተዋትምና፣ ቅዱስንም መበስበስን ያይ ዘንድ አትሰጠውም። ዮሐንስ ወንጌል ምዕራፍ 2 ቁጥር 19 እና ከቁጥር 1 እስከ 22 ደግሞ እንዲህ ይላል። ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት በሶስት ቀንም አነሳዋለሁ አላቸው። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበረ። ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርት ይህን እንደተናገረ አሰቡና መጽሐፍትንና ኢየሱስ የተናገረውን ቃል አመኑ። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 12 እስከ 19 ደግሞ ላንብብ። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 12 እስከ 19 ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ ግን ከእናንተ አንዳንዶች የትንሣኤ ሙታን የለም እንዴት ይላሉ? ትንሣኤ ሙታን እስከሌለ ክርስቶስ አልተነሳማ። ክርስቶስም ካልተነሳ እንግዲያስ ስብከታችሁ ከንቱ ነው፣ እምነታችሁም ከንቱ ደግሞ ከንቱ ናት። ደግሞም ክርስቶስን አስነስቶታል ብለን በእግዚአብሔር ላይ ስለመሰከርን ሐሰተኞች የእግዚአብሔር ምስክሮች ሆነን ተገኝተናልና። ሙታን ግን የማይነሱ ከሆነ እርሱን አላስነሳውም። ሙታን የማይነሱ ከሆነ ክርስቶስ አልተነሳማ። ክርስቶስም ካልተነሳ እምነታችሁ ከንቱ ናት፣ እስካሁን ድረስ በኃጢአታችሁ አላችሁ። እንግዲያስ በክርስቶስ ያንቀላፉት ደግሞ ጠፍተዋል። በዚች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን። የሐዋርያት የሃይማኖት መግለጫ የሚባለውን ያው በአንዳንድ ቤተክርስቲያን ይባላል፣ በሉትራን ቤተክርስቲያን እና በአንዳንድ በዚህ ሀገር ባሉ በሪፎርምድ በሚባሉ የታድሰውያን ቤተክርስቲያን የሚባለውን የሃይማኖት መግለጫ ላንብብላችሁ። እንዲህ ይላል፣ እኔ ሁሉን በሚችል ሰማይና ምድርን በፈጠረ በእግዚአብሔር አብ አምናለሁ። ደግሞም በአንድ ልጁ በመንፈስ ቅዱስ በተጸነሰ ከድንግል ማርያም በተወለደ በጴንጤናዊ በጲላጦስ ዘመን መከራ በተቀበለ በተሰቀለ በሞተ በተቀበረ ወደ ሲኦል በወረደ በሦስተኛውም ቀን ከሙታን በተነሳ ወደ ሰማይም በወጣ ሁሉን በሚችል በእግዚአብሔር አብ ቀኝ በተቀመጠ በሕያዋንና በሙታን ሊፈርድ ከዚያ በሚመለስ በጌታችን በኢየሱስ ክርስቶስ አምናለሁ። ደግሞም በመንፈስ ቅዱስ በአንዲት ቅድስት ዓለም አቀፋዊት ቤተ ክርስቲያን በቅዱሳን አንድነት በኃጢአት ስርየት በስጋ ትንሣኤ በዘላለም ሕይወት አምናለሁ። አሜን። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን በግዕዝ ስለሚባል ግዕዙን ላንብብላችሁ። ሁሉንም ሳይሆን የመጨረሻውን ክፍል ብቻ ላንብብ፣ አንቀጽ ላንብብ። ወነአምን በመንፈስ ቅዱስ እግዚ መሐያዊ ዘሰረጸ መአብ ንሰግድ ሎቱ በንሴብሖ እምስለ አብ ወወልድ ወነበበ በነቢያት ወነአምን ባሕቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት ወነአምን ባሕቲ ጥምቀት ለስርየት ኃጢአት ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም። እንግዲህ ቤተ ክርስቲያን ለ2000 ዓመት ስታስተምር የቆየችው ነገር ክርስቶስ ሞትን ድል አድርጎ ተነስቷል፣ ሞት ይይዘው ዘንድ አይችልም ነው የሚለው። ሞት ይይዘው ዘንድ አይችልም። የይሖዋ ምስክሮች እንደሚሉት በስብሷል፣ በፍጥነት ወደ ጋዝነት ተቀይሯል፣ ወይንም ለአምላክ ፍቅር መታሰቢያነት የሆነ ቦታ ተደብቆ ነው ያለው ነው የሚሉት። ግን መጽሐፍ ቅዱስ የሚለው ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? ተነስቷል፣ እዚህ የለም ነው የሚለው። ተነስቷል፣ የሞተው ነገር በአንድ ወቅት እዛ ጋር ያስቀመጡት ነገር ተነስቷል፣ እዚህ የለም። እነሆኝ ያኖሩበት ስፍራ፣ መላእክቱ ያሉት ነገር እነሆኝ ያኖሩበት ስፍራ፣ ግቡና ተመልከቱ ነው ያሉት። እንደውም የተከፈነበት ጨርቅ መግነዙ ብቻ ነበር የነበረው። እሱ ግን ተነስቷል፣ እዚህ የለም። ተነስቷል ካሉ መጽሐፍን ማመን አለብን። ተነስቷል ካሉ ተነስቷል ማለት ነው። አይ ወደም በመንፈስ ነው አካሉ ግን አልተነሳም ልንል አንችልም። ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? ተነስቷል፣ እዚህ የለም ነው የሚለው። እኔ እንግዲህ አንዳንድ ሙግት በሙግት እንግዲህ መጽሐፍ ቅዱስ ዋና ዋናውን ጥቅሶቹን ቅድም አንብቤላቸዋለሁ። እኔ ግልጽ ይመስለኛል፣ ግን በሙግት መልክ ላቅርበው። አንደኛው እንግዲህ ትንሣኤ የሚለው ቃል በግሪክኛው አናስታሲስ የሚለው ቃል፣ በነገራችን ላይ የልጄ ስም የሁለተኛ ልጄ ስም ስሙ አናስታሲስ ነው፣ ትንሣኤ ማለት ነው። አናስታሲስ የሚለው የግሪክ ቃል ሁል ጊዜ የሞተ ነገር በቋሚነት ወይ በጊዜያዊነት ከሙታን ሲነሳ ነው። ተንሰአ ተነሳ። ግዕዙም እኮ ትንሣኤ የሚለውን ቃል የመጣው እኮ ተንሰአ ከሚል ተንሳ ተነሳ ማለት ነው። የተቀመጠ ነገር ሲነሳ ወይ የተኛ ነገር ሲነሳ እንደማለት ነው። ተንሰአ የሞተ ነገር ሲነሳ ነው። መጽሐፍ ቅዱሳችን በዚህ ነገር ላይ በጣም ግልጽ ነው ማለት ነው። እንደምታውቁት በፈሪሳውያንና በሰዱቃውያን መካከል የተለያየ አቋም አለ። ግን
ሰዱቃውያን አንዳንድ ጊዜ ይጠይቁት ነበረ፣ ትንሣኤ ሙታንን ስለማያምኑ አንዳንድ ጊዜ ስለ ጋብቻ ጠየቁት። አንዲች ሴት ባል አግብታ ባሏ ቢሞትባት፣ ሌላ ጊዜ ደግሞ ሌላ አግብታ ቢሞትባት፣ እንደገና አሁንም ሌላ አግብታ ቢሞትባት መጨረሻ የማን ቀን ትሆናለች? በትንሣኤ ቀን አሉት። ለምክንያቱም ይህም ብለው የጠየቁት ሰዱቃውያን ናቸው፣ ትንሣኤ ሙታንን ስለማያምኑ። ጌታ ግን ምን አላቸው? ትንሣኤው የአካል አይደለም አይደለም ያላቸው። ምንድን ነው ያላቸው? በዛን ጊዜ ማግባትም መጋባትም የለም ነው ብቻ ነው ያላቸው እንጂ ወደ መንፈስነት እንቀየራለን አይደለም ያላቸው። እና መጽሐፍ ቅዱስ በግልጽ የሚናገረው ነገር ትንሣኤ የሚለው ቃል የሚያሳየው ነገር እናንተ ማቴዎስ ወንጌል ምዕራፍ 22 ከቁጥር 23 እስከ 32 እንዲሁም ደግሞ የሐዋርያት ሥራ ምዕራፍ 23 ከቁጥር 6 እስከ 8 ልትመለከቱ ትችላላችሁ። በእነዚህ ቦታዎች ላይ መጽሐፍ ቅዱሳችን ግልጽ በሆነ ሁኔታ ሙታን እንደሚነሱ፣ የሞተው ነገር እንደሚነሳ ነው የሚናገረው። ሉቃስ ወንጌል ምዕራፍ 4 ቁጥር 39 ጌታ ራሱ እኔ መንፈስ አይደለሁም ሲል እንመለከታለን። መንፈስ አይደለሁም ካለ በቃ ማመን ነው ያለብን። መንፈስ አይደለሁም ብሏል፣ መንፈስ አይደለም ማለት ነው። ግልጽ በሆነ ንግግር ነው የተናገረው። እንዲህ መሆን እንዲህ ስለሆነ እንዲህ መሆን ነው ብሎ አይደለም፣ ማብራሪያ አይደለም የሚሰጠው፣ ወይንም ኢንፈረንስ አይደለም። እንዲህ ስለሆነ ዲስኢምፕላይ ዛት እንደሚባለው አይደለም የሚለው። እኔ በእኔ እንደምታዩት መንፈስ ስጋና አጥንት የለውም፣ እኔ ስጋና አጥንት አለኝ፣ ዳሳችሁ እዩኝ፣ ችንካሬን ተመልከቱ ብሏል። ሉቃስ ወንጌል ምዕራፍ 24ን እናንብበው ቁጥር 39ን። እነሆም አባት የሰጠውን ተስፋ 24 እሺ 39 እሺ ከቁጥር 36 ጀምሮ ከፍ ብዬ ላንብበው። ይህንንም ሲናገሩ ኢየሱስ ራሱ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። ነገር ግን ደነገጡና ፈሩ፣ መንፈስ ያዩ መሰላቸው። ትላንትና ተናግሬያለሁ። መሰላቸው ማለት አንድ አይደለም ማለት ነው። መሰላቸው ብሎ ነው እንግዲህ ጸሐፊው ሉቃስ ሲለን መስሏቸዋል ብሎ ነው የሚለው። እርሱም ስለምን ትደነግጣላችሁ? እንደመሰላቸው ስላወቀ ስለምን ትደነግጣላችሁ? ስለምንስ ሐሳብ በልባችሁ ይነሳል? እኔ ራሴ እንደሆነ እጆቼና እግሮቼን እዩ፣ በእኔ እንደምታዩት መንፈስ ስጋና አጥንት የለውምና እኔ እንዳሳችሁ እዩ አላቸው። ይህንንም ብሎ እጆቹና እግሮቹን አሳያቸው። እነርሱም ከደስታ የተነሳ ገና ስላላመኑ ሲደነቁ ሳለ በዚህ አንዳች የሚበላ አላችሁን አላቸው። እነርሱም ከተጠበሰ ዓሣ አንድ ቁራጭ ከማር ወለላም ሰጡት፣ ተቀብሎም በፊታቸው በላ። ጌታ ተናግሯል። እንግዲህ አንደኛ ሁል ጊዜ አናስታስስ የሚለው ቃል ወይንም ደግሞ ትንሣኤ የሚለው ቃል የሚያሳየው የሞተ ነገር በቋሚነት ወይንም በጊዜያዊነት ሲነሳ መሆኑን ቅዱሳን ሁሉም የነገረ መለኮት ሊቃውንት የሚስማሙበት ነው። ኮንሰርቫቲቭ ናቸው የምንላቸው አጥባቂያኑ ብቻ ሳይሆኑ ለዘብተኛ አቋም ያላቸውም የነገረ መለኮት ሊቃውንት የሚቀበሉት እውነት ነው። ይሄ አንዱ ነገር ነው አልኩኝ። ሁለተኛው ጌታ ራሱን መንፈስ አይደለሁም ብሏል። በቃ መንፈስ አይደለሁም ካለ ምንም ግምት መስጠት አያስፈልግም። አካሉ ወደ ጋዝነት ተቀይሯል፣ የሆነ ቦታ ተደብቆ ነው ያለው። ይህ ሁሉ መጽሐፍ ቅዱስ ድጋፍ የሌለው ነገር ነው። ጌታ እኔው ራሴ ነኝ፣ መንፈስ በእኔ እንደምታየው ስጋና አጥንት የለውም። ምክንያቱም መንፈስ ያዩ መሰላቸው። ጌታ ባደረገው ነገር መንፈስ ያዩ መሰላቸው። ሞቷል ያሉት ነገር ድንገት ሲያገኙት መንፈስ ያዩ መሰላቸው ይላል። ሌላው ወንጌላት የኢየሱስ አካል ሕያው እንደሆነ ይናገረዋል። አካሉ ሕያው እንደሆነ የሚናገሩ ጥቅሶችን ላንብብላችሁ። ቅድም አንብቤያለሁ ግን ላንብበው መልሼ ማቴዎስ እና ማርቆስን ላንብብላችሁ። ማቴዎስ ወንጌል ምዕራፍ 28 ቁጥር 6ን ማቴዎስ ወንጌል ምዕራፍ 28 ቁጥር 6 እና ማርቆስ 16 6ን አነባለሁ አከታትዬ ማለት ነው። 28 6 እንደዚህ ይላል፣ እናንተ አትፍሩ፣ የተሰቀለውን ኢየሱስን እንደምትሹ አውቃለሁ፣ እንደተናገረ ተነስቷልና በዚህ የለም። የተኛበትን ስፍራ ኑና እዩ እና ኑና እዩ፣ ይኸው ተነስቷል፣ እዚህ የለም የተባለ ምን ማለት ነው? አስቀምጠው የነበሩበት የተኛበት አስክሬኑ የተኛበት ቦታ ገብታችሁ እዩ፣ የለም ከተባለ የት ሄደ?
ተነስቷል ነው ያሉት። እነሱ ያሉት ነገር ወደ ጋዝነት ተቀይሯል፣ እግዚአብሔር ፍቅር ታላቅ መታሰቢያነት የሆነ ቦታ ተደብቆ ነው ያለው፣ እንዲህ እንዲህ አይደለም ሲሉ የምንመለከተው ቅዱሳት መጽሐፍት የሚሉን ነገር ምንድን ነው? ተነስቷል፣ በዚህ የለም። የተኛበትን ስፍራ ኑና እዩ፣ ገብታችሁ እዩ። ማርቆስም እንደዛው ነው የሚለው። ማርቆስ 16:6ም እንደሱ ነው የሚለው። ይህንን ያሉት መላእክት ናቸው። ልብ በሉ፣ ፍለጋ ለሄዱ ሰዎች የተናገሩት ቃል ነው። 16:6 እንዲህ ይላል፣ እርሱ ግን አትደንግጡ፣ የተሰቀለውን የናዝሬቱ ኢየሱስን ትፈልጋላችሁ። ተነስቷል፣ በዚህ የለም። እንሆ እርሱን ያኖሩበት ስፍራ፣ እንሆ ያኖሩበት ስፍራ የለም፣ በዚህ ቦታ የለም። እንሆ ያኖሩበት በመንፈስ ከሆነ እንሆ ያኖሩበት ስፍራ ማለትም ለምን ያስፈልጋል? ስለዚህ እየተናገረ ያለው እኮ በመንፈስ ስለመነሳት አይደለም ማለት ነው። ያስቀመጡት መንፈስን አልነበረም፣ ቁስ ነው ያስቀመጡት፣ ሬሳ ነው፣ አስክሬን ነው ያስቀመጡት። ቦታ ይኸው፣ ያስቀመጣችሁበት ቦታ ይኸውና፣ ተነስቷል፣ እዚህ የለም። መልአኩ ለእኛ አሁን ይህን ነገር ቢናገር እንዴት ነው በመንፈስ ነው ብለን ልንረዳ የምንችለው? እነሆ ያኖራችሁበት ስፍራ ተነስቷል፣ እዚህ የለም። እንደውም ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? ምን ማለት ነው? ሌሎቹ መካነ መቃብር ነው አይደለም? በጣም በርካታ ሰዎች እዛም ሞተው ቀርተዋል። ጌታ ግን ተነስቷል፣ የለም። ሕያውን ከሙታን መካከል መካነ መቃብር ለምን የለም? እዚህ የለም፣ እሱ ተነስቷል ነው የተባለው። አይ እዛው ቢቀር ኖሮማ በመንፈስ ተነስቷል፣ አካሉ ግን አለ ነበር መባል የነበረበት። ግን ይህን አይደለም ያሉት። ሌላው ሉቃስ ወንጌል ምዕራፍ 4 ከቁጥር 39 እስከ ቅድም ያነበብኩት ክፍል ነው። እሱንም መመልከት እንችላለን። ወንጌላት እንግዲህ ግልጽ በሆነ ምክንያት መንገድ ይናገራሉ ማለት ነው። ሌላው ኢየሱስ ሰባ ሕይወቱን በትንሣኤ እንደመለሰ እናነባለን። ዮሐንስ ወንጌል ምዕራፍ 10ን እናንብበው። ዮሐንስ ወንጌል ምዕራፍ 10 ከቁጥር 17 እስከ 18 እንዲህ ይላል። ዮሐንስ ወንጌል ምዕራፍ 10 ከቁጥር 17 እስከ 18 እንዲህ ነው የሚለው፣ ነፍሴን ደግሞ አነሳት ዘንድ አኖራለሁና፣ ነፍሴን አነሳት ዘንድ አኖራለሁና ይላል። እዚህ ቦታ ላይ ነፍሴን ደግሞ አነሳት ዘንድ አኖራለሁና፣ እዚህ ጋር ኢና የሚለው አነሳት ዘንድ አኖራለሁና የሚለው ነገር ምክንያትን ነው የሚገልጸው ነው የሚሉት ምሁራኖቹ፣ ማለት የግሪክ ቋንቋ ሊቃውንት። እና ፐርፐዝ ነው፣ ፐርፐዝ ክሎዝ ነው ማለት ምክንያትን የሚገልጽ ነው ብለው ነው የሚሉት። ስለዚህ እኔ ህይወቴን የማኖራት እንዳላስነሳት ብዬ ነው ብሎ ነው የሚለው ጌታ። ሐዋርያት ሥራ ምዕራፍ 2 ከቁጥር 24 እስከ 32 እንዲህ ይላል፣ ላንብብላችሁ። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው። ሞት እኮ ነፍስና መንፈስን አይገልም አይደለም? ሞት የሚገለው ቁስን ነው ማለት አካል ቁሳዊ ቁሳዊ የሆነውን ነገር ነው የሚገለው። እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይዘው ዘንድ አይችልምና አልቻለምና። እንግዲህ የዋ ምስክሮች ምን እያሉን ነው? ሞት ይዞታል እያሉን ነው። ሞቶ ቀረ ካሉት ሞት ይዞታል ማለት ነው። ሞት አሸንፎታል ማለት ነው። ሞት መሸነፍ የሚችለው የሞተው ነገር ሲነሳ ነው። ስለዚህ እግዚአብሔር ግን ሞትን ጣር አጥፍቶ አስነሳው፣ ሞት ይዘው ዘንድ አይችልምና ይላል ቁጥር 24 ላይ። እንግዲህ ሞት ይዘው ዘንድ ካልቻለ እነሱ በምን አግባብ ነው የመጠበቂያ ግንብ ሞቶ ቀረ እንዴት ይሉናል ማለት ነው? ይሄ ትክክል አይደለም። በጣም የሚገርማችሁ በመዝሙሩ 16 ከ8 እስከ 11 ያለው ክፍል ላይ ጠቅሶ ጴጥሮስ በሐዋርያት ሥራ ምዕራፍ 2 ቁጥር 25 እና በሐዋርያት ሥራ ምዕራፍ 2 ቁጥር 29 እስከ 30 ይናገራል። እንዲህ ይላል፣ አንብበው ክፍሉን። ደግሞ ስጋዬ በተስፋ ያድራል፣ ነፍሴን በሲኦል አተዋትምና ይላል። ይህን የተናገረው ዳዊት ነው የተናገረው። ነፍሴን በሲኦል አተዋትምና ብሎ ዳዊት ተናግሯል። ዳዊት የተናገረው ስለ ራሱ አይደለም፣ ስለ መሲሁ ነው የተናገረው። ስለ ራሱማ ቢናገር ኖሮ የመቃብር ቦታውን ባላገኘን ነበር፣ በእኛ መካከል እንዳለ ታውቃላችሁ፣ የዳዊት መቃብር እያልን ማለት አያስፈልገንም ነበረ። የተናገረው ስለ መሲሁ ነው። ሞት ነፍሴን በሲኦል አተዋትምና ቅዱስህን መበስበስን ያይ ዘንድ አትሰጠውም ይላል። ቅዱስን መበስበስን ያይ ዘንድ አታደርገውም ይላል። ይህን የተናገረው ለመሲሁ ነው ብሎ ይላል። ሌላው ዮሐንስ ወንጌል ምዕራፍ ሁለትን እናንብበው። ይሄ በጣም ጥሩ ክፍል ነው፣ እናንብበው። ዮሐንስ ወንጌል ምዕራፍ 2 ከቁጥር 19 ጀምሮ እናንብበው። እንዲህ ይላል፣
ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት በሦስት ቀንም አነሳዋለሁ አላቸው። ስለዚህ አይሁድ ይህ ቤተ መቅደስ በአርባ ስድስት ዓመት ጀምሮ ይሠራ ነበረ፣ አንተስ በሦስት ቀን ታነሳዋለህን አሉት። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበረ። ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህንን እንደተናገረ አሰቡና መጽሐፍንና ኢየሱስ የተናገረውን ቃል አመኑ ይለናል። ቤተ መቅደስ የሚለው ምኑን ነበር ነው የሚለው? ሰውነቱን ነው ይለናል። እዚህ ጋ ሰውነቱን ነው ወይንም ሶማውን ነው ይለናል። ይህም ቤተ መቅደስ አፍርሱት አለ። አፈረሱት አለ። በሶስተኛው ቀን አስነሳዋለሁ አለ። ስለ ትንሣኤው ነው የሚናገረው። አስነሳው፣ ያፈረሱት ነው የተነሳው ማለት ነው። ሌላ አይደለም የተነሳው። ኢየሱስ ሞቶ ሚካኤል አይደለም የተነሳው፣ የፈረሰው አካል ነው የተነሳው። ልብ በሉ። ስለዚህ ይህን ቤተ መቅደስ አፍርሱት፣ እኔ በሶስተኛው ቀን አስነሳው። ይህን ብሎ የሚለው በኢየሩሳሌም የሚገኘው ቤተ መቅደሱን አልነበረም ይለናል ዮሐንስ። ይህን ብሎ የሚናገረው ስለ አካል ስለ ሰውነቱ ነው ይላል። ከዛ በኋላስ አስነሳው። በሶስተኛው ቀን ካስነሳ በኋላ ሲያስነሳው ምን አደረጉ? ለካ ክርስቶስ የተናገረው ስለ አካሉ ነበር የሚለውን ነገር ስለ ሰውነቱ ነበር የሚለውን ነገር አስተውሎ መጽሐፍትን አመኑ ይለናል። እና ይህ ብሎ የተናገረው አካሉን ነው። አፍርሱት ያሉት ያፈረሱት አካሉን ነው፣ የተነሳው አካሉ ነው ማለት ነው። ይሄ ግልጽ ነው፣ በጣም ግልጽ ነው። አንዳንድ ጊዜ ምን ይላሉ ይኸው ምስክሮች፣ ይህን ጥቅስ ስንነግራቸው ቤተ መቅደስ አካል የተባለችው ቤተ ክርስቲያን ነች፣ እሱ ከሞተ በኋላ የተነሳውን የቤተ ክርስቲያን መስፋፋትን ለማሳየት ነው ብለው ይላሉ። ይሄ በእውነት ትክክል አይደለም። ምክንያቱም አንደኛ ነገር እዚህ ቦታ ላይ አፍርሱት ያለው ይህ ያለው ምኑን ነው? እዚህ ጋር ይህን ቤተ መቅደስ አፍርሱ አለ። ይህን ብሎ ያለው የክርስቲያን ጉባኤን አይደለም፣ ወይንም ቤተ ክርስቲያንን አይደለም። ይህን ቤተ መቅደስ አፍርሱ ያለው ደግሞ መች ፈረሰች? ቤተ ክርስቲያን በዛን ጊዜም አልነበረችም፣ ደግሞ አልፈረሰችምም። እና እሱ ግን እየተናገረ ያለው ስለ አካሉ ነው። እንደዛ ብለን ልናብራራ አንችልም። ይህን ቤተ መቅደስ ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት። እንግዲህ ይሄ ዲሞንስትሬቲቭ ፕሮናውን የምንለው ይህ የሚለው ቃል አካሉን ነው። ይህ ቤተ መቅደስን አፍርሱ፣ በሶስት ቀንም አነሳዋለሁ አላቸው። በቤተ ክርስቲያን በሶስት ቀን ውስጥ ጠፍታ በሶስት ቀን ውስጥ ተነሳች የሚል ነገርም የለም እኮ። በሶስት ቀን አነሳዋለሁ የሚለው ስለ አካሉ ነው። የፈረሰው በሶስት ቀን የተነሳው አካሉ ነው። ስለ ትንሣኤ ነው የሚናገረው። ስለዚህ አይሁድ ይህ ቤተ መቅደስ 46 ዓመት ጀምሮ ይሰራ ነበረ፣ አንተስ በሶስት ቀን ታነሳዋለህ አሉት። እነሱ ቤተ መቅደስ ሲባል የመሰላቸው በኢየሩሳሌም የሚገኝ ቤተ መቅደስ ነበር። እርሱ ግን ስለ ሰውነቱ ይህን የሚነግረን ዮሐንስ ነው። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበረ። ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህን እንደተናገረ አሰቡና መጽሐፍንና ኢየሱስ የተናገረውን ቃል አመኑ። ስለዚህ በአካል መነሳቱን አይተው ልክ ነው የተናገረው ስለ ቤተ መቅደስ ኢየሩሳሌሙ ስለሚገኘው ቤተ መቅደስ አይደለም ስለ አካሉ ነው ብለው መጽሐፍትን አመኑ ይለናል። እንግዲህ ጌታ በግልጽ ተናግሯል። አፍርሱት አሏቸው። የፈረሰው ነገር ነው የተነሳው። የተቸነከረው ችንካር ነው ከችንካሩ ከሶስት ቀን በኋላ እየተነሳው ያንን ችንካር ያንን ጠባሳን ያሳያቸው ያንን እትራት ነው ያሳያቸው። ስለዚህ መጽሐፍ ቅዱሳችን በጣም ብዙ ቦታ በተለይ አንደኛ ቆሮንቶስ ይሄ መጽሐፍ የሕያው ምስክሮች የሚለው መጽሐፍ በጣም ብዙ እንትኖችን ነው የሚያቀርበው። በጣም ብዙ ብዙ ማስረጃዎችን ያቀርባል። እና እንግዲህ ወደዚህ መጽሐፍ ነው የምመልሳቸው። መጽሐፍ ቅዱሳችን ግልጽ በሆነ ሁኔታ ስለ ትንሣኤ ሙታን ይናገራል። ይህም መጽሐፍ ሙሉን ስለ ትንሣኤው የአካል ነው ወይስ የመንፈስ ነው የሚለውን ነገር ያወራል። ሌላው ደግሞ ይህ ትልቅ መጽሐፍ አለ። ይሄ መጽሐፍ አሁን ከህትመት ውጭ ስለሆነ ማግኘት አይቻልም። ወደፊት ምናልባት እናሳትም ይሆናል ፈላጊ ካለ። ስለዚህ መጽሐፍ ቅዱሳችን በጣም ግልጽ ነው። ክርስቶስ ኢየሱስ በሞተበት አካል ሞትን ድል አድርጎ ተነስቷል ነው የሚለው። እንደምታውቁት ማርያም እና ማርታ ምን አሉ? አንድ ጊዜ አላዛርን ለማስነሳት በሚሄድበት ጊዜ አይ አሁን ይሸታል አሉ። ይሸታል፣ አይ ትንሣኤና ሕይወት እኔ ነኝ፣ ሰው ቢሞት እንኳን ሕያው ይሆናል ብሎ ሲናገር ልክ ነው፣ በትንሣኤ ቀን ታስነሳው። ይኸውልህ ልብ በሉ ምንድን ነው ያሉት? በትንሣኤ ቀን እንደሚነሳ እናምናለን፣ አሁን ግን ይሸታል ተው ነው ያሉት። አያችሁ፣
በሰዱቃውያን ብቻ ናቸው ትንሣኤ ሙታን የማያምኑት። ፈሪሳውያን፣ አብዛኛው ማህበረሰብ በዛን ጊዜ የነበረው ፈሪሳውያን ነው። ፈሪሳውያን የፈሪሳውያኑን አስተሳሰብ ወይም የዛን አይነት አስተምሮ የሚከተል ነው እና በትንሣኤ ቀን አስነሳዋለሁ፣ ታስነሳዋለህ፣ አሁን ይበሰብሳል፣ ተው፣ በኋላ ግን አስነስ፣ ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ያው ነው ብሎ አስነሳው ይለናል። አያችሁ፣ ትንሣኤ የሚለው ነገር ሁል ጊዜ የተያያዘው የበሰበሰ ነገር፣ የሞተ ነገር እንትን ካለ ከመነሳቱ ጋራ ነው። እኔ ላቋርጠው ብዬ ነው እንጂ በጣም ብዙ ብዙ ማስረጃዎች በእውነት በዚህ መጽሐፍ ላይ በጣም ብዙ ማስረጃዎች ተጠቅሰዋል እና እናንተ እንድታነቡት ነው ማበረታታችሁ። ስለዚህ በሙታን መካከል የሚለው ቅድም ተናግሬያለሁ። ከሙታን መካከል ተነሳ የሚለው ነገር ለምሳሌ ሐዋርያ ሥራ ምዕራፍ 13 ቁጥር 30 ላይ እግዚአብሔር ግን ከሙታን አስነሳው ይላል። ከሙታን ተነሳ ስንል ከሙታን ሲል ከሙታን መካከል ነው። እየወላችሁ ከሞት ተነሳ አይደለም እያልን ያለ፣ ከሙታን ተነሳ ስንል ከሙታን ሙታን ካሉበት መካከል ተነሳ ነው። ከሞት ተነሳ እና ከሙታን ተነሳ የተለያየ ነገር ነው። አንደኛ ቆሮንቶስ 15 12 የሚለው ክርስቶስ ከሙታን ተነሳ ይለናል። አንደኛ ቆሮንቶስ 15 12 ሐዋርያት ሥራ 13 30 እግዚአብሔር ግን ከሙታን አስነሳው ነው። ከሞት አስነሳው አይደል፣ ከሙታን አስነሳው፣ ከሙታን መካከል እሱን አስነሳው ነው የሚለው። ሌሎቹ ሙታኖች ሞተው ቀርተው ማለት ነው። ጌታ ምንድን ነው ያለው? ሞቼ ነበር ይላል፣ እነሆ አሁን ሕያው ነኝ የሚል አነጋገር ከመጽሐፍ ቅዱሳችን ውስጥ እናገኛለን። ሞቼ ነበር፣ እነሆ አሁን ሕያው ነኝ። ሞቶ ነበር ግን አሁን ሕያው ሆኗል፣ ተነስቷል ማለት ነው። ኢየሱስ ከትንሣኤ በኋላ ምግብ በልቷል። የተጠበሰ ዓሣ እና የማር ወለላ ሰጥተውት በልቷል። እንግዲህ ምን እያልኩ ነው ያለሁት? አንደኛ መቃብሩ ባዶ ነው። እንደምታውቁት መቃብሩ ባዶ መሆኑ ለመነሳቱ ምልክት አድርገው ነው መላእክት የተናገሩት። ማቴዎስ ወንጌል 28 6 እና ማርቆስ 16 6 ብለን ያልነው ክፍል ላይ መላእክት ናቸው የተናገሩት። እነሆኝ ያኖሩበት ስፍራ ገብታችሁ ተመልከቱ ነው ያሉት። ስለዚህ አንደኛ መቃብሩ ባዶ መሆኑ ቁሳዊ አካል ከመቃብር መውጣቱን የሚያስተምር ነው። ሁለተኛ የትንሣኤው አይን እማኞች ክርስቶስን ከትንሣኤ በኋላ ኢየሱስን መንካታቸው፣ መጨበጣቸውና ማየታቸው የክርስቶስ ቁሳዊ አካል ሕያው እንደሆነ የሚያሳይ ነው። ሶስተኛ ክርስቶስ በሕማማቱ ወቅት በአካሉ ላይ በደረሰበት ስቃይ የተነሳ በተለይም በእጆቹና በእግሮቹና በጎኑ የነበሩት ቁስሎች ከትንሣኤውም በኋላ በነበረው አካል ላይ መታየታቸው ዓርብ ዕለት ስቃይ የደረሰበት አካል ራሱ ከሙታን መነሳቱን ይፋ የሚያደርግ ነው። አምስተኛ ከትንሣኤው በኋላ የነበረው አካል ስጋና አጥንት ያለው መሆኑ ትንሣኤው የአካል እንደሆነ የሚያስተምር ነው። ትንሣኤው ከዛ በፊትም የነበረው ስጋና አጥንት ነበረው፣ ከዛ በኋላም ስጋና አጥንት ነበረው። አይ ስጋና አጥንት ከሌላ ነው የመጣው ብለን ካልን አልተነሳም ማለት ነው። የመጀመሪያው አጥንት ስጋና አጥንት አልተነሳም ማለት ነው። እግዚአብሔር በልዩ አሰራሩ ሌላ ነገር ከፈጠረ ሌላ ፍጥረት ነው እንጂ የተካሄደው የሞተው ነገር ተነስቷል ልንል አንችልም ማለት ነው። ስድስተኛ ኢየሱስ ምትሃት ያዩ የመሰላቸውን ደቀ መዛሙርት ልብ ለማጽናት ምግብ አብሯቸው መብላቱ ትንሣኤ የአካል እንደሆነ የሚያስረግጥ ነው። እንደምታውቁት ሁለት ጊዜ ነው የበላው አይደለም ጌታ። አንድ በዛ ቦታ ላይ የተጠበሰ ዓሣና የማር ወለላ ሰጡትና በላ ይላል። ሌላው ደግሞ ከኤማውስ መንገደኞች ጋር ደግሞ እንደበላ ባርኮም እንደሰጣቸው እናያለን። ሰባተኛ ከትንሣኤ በኋላ የነበረው አካል ሶማ ተብሎ መጠራቱ ቁሳዊ እንደሆነ የሚያስተምር ነው። ሶማ ነው የተባለው አካል ቤተ መቅደስ አካሉን ነበር ነው የሚለን ቅድም ያነበብነው የዮሐንስ ወንጌል ምዕራፍ 2 ክፍል ቁጥር 19 እና እስከ ቁጥር 22 ያለው ክፍል። ስምንተኛ በርካታ የአዲስ ኪዳን ምንባባት ኢየሱስ ሞተ፣ ተቀበረ፣ ከሙታን ተነሳ የሚለው ገለጻቸው የሞተው የተቀበረውና ከሙታን የተነሳው አካል አንድ እንደሆነ የሚያስተምር ነው። ልብ በሉ እዚህ ቦታ ላይ ኮንቲኒቲ ቀጣይነት እንዳለ ነው የምንመለከተው። ምንድን ነው የሚለው? ኢየሱስ ሞተ ይለናል። የሞተው አካል ነው ተቀበረ። ሌላ ነገር አይደለም የተቀበረው፣ የሞተው ነው የተቀበረው። ከዛስ ከሙታን ተነሳ ሲል
የሞተው ነገር አልተነሳም ካልን በቃ መጀመሪያም ያልሞተ ነገር ነው የተነሳው ማለት ነው። ሞተ፣ ተቀበረ፣ ከሙታን ተነሳ ይለናል ማለት ኮንቲኒቲ ነው የምናየው። በእነዚህ ቦቹ ቦታዎች ላይ ቅጥልጥል ነገር እንደ ሰንሰለት የተያያዙ ነገሮችን ነው የምንመለከተው። በርካታ የአዲስ ኪዳን ምንባባት ኢየሱስ ሞተ፣ ተቀበረ፣ ከሙታን ተነሳ የሚለው ገለጻቸው የሞተው የተቀበረውና ከሙታን የተነሳው አካል አንድ እንደሆነ የሚገልጽ ነው። ዘጠነኛ ከሙታን መካከል የሚለው ገለጻ ኢየሱስ ሞተው ኢየሱስን ሞቶ በመቃብር ውስጥ ካሉት ሰዎች ጋር የሚያነጻጽር መሆኑ ትንሣኤ የአካል እንደሆነ የሚያስረዳ ነው። ከሙታን መካከል እመሙታን የሚለው ግዕዙ እመሙታን ከሙታን መካከል ተነሳ ሲል ሌሎቹ ሞተው ቀሩ ማለት ነው። እሱስ ተነስቷል። ስለዚህ ንጽጽሩ እንግዲህ ልብ በሉ፣ ሬፈረንት ፍሬሙ ምንድን ነው ማለት ሞቶ የቀሩ ሰዎች ናቸው። ክርስቶስ ከሙታን ተነሳ፣ ከሙታን መካከል ተነሳ። ሞተው የቀሩ ሰዎችን እነሱ ሞተው ቀርተዋል፣ አልተነሱም፣ እሱ ግን ተነሳ። አስረኛ ኢየሱስ ሞቼ ነበር እነሆ አሁን ሕያው ነኝ የሚለው ንግግሩ የሞተው አካል ከሙታን እንደተነሳ የሚያሳይ ነው። ሞቼ ነበር አሁን ግን ሕያው ነኝ ካለ የሞተው ነገር ተነስቷል ማለት ነው። ተመሳሳይ ነገር ተነሳ ልንል አንችልም። አስራ አንደኛ ኢየሱስ አይሁድ እንደሚያፈርሱት አካል ከሙታን ኢየሱስ አይሁድ የሚያፈርሱትን አካል ከሙታን እንደሚያስነሳ ትንቢት መናገሩ ትንሣኤው የአካል እንደሆነ የሚያሳይ ነው። አፍርሱት ይህም ቤተ መቅደስ፣ ዮሐንስ ወንጌል ምዕራፍ ሁለት ላይ ይህም ቤተ መቅደስ አፍርሱት እኔ በሦስተኛው ቀን አስነሳዋለሁ አለ። ዮሐንስ ምንድን ነው ያለን? ሰውነቱን ነበር ቤተ መቅደስ የሚለው አለ። እንግዲህ የተነሳው ሰውነቱ ነው ማለት ነው። ከሙታን ከተነሳ በኋላ ምኑ? ሰውነቱ። ከሙታን ከተነሳ በኋላ መጽሐፍትን አመኑ፣ ጌታ የተናገረውን ነገር አመኑ ይለናል። አስራ ሁለተኛ የአዲስ ኪዳን ጸሐፊያንም ሆኑ የብሉይ ኪዳን ነቢያት ትንሣኤ ሙታን የአካል እንደሆነ በግልጽ ማስተማራቸው የኢየሱስ ትንሣኤ የመንፈስ እንድንል አያደርገንም። ቅድም ያልኳችሁ ሰዎች ሙታን የእግዚአብሔርን ቃል የሚሰሙበት በምድር እምብርት ውስጥ ያሉ ሰዎች ይነሳሉ። ዳንኤል ላይ አሁን ያነበብኩላችሁ ክፍል አለ አይደለም? መግቢያ ላይ ያነበብኩትን ክፍል ላንብብላችሁ። ለምሳሌ ብሉያትም የሚናገሩት ይህንን ነው። በምድር ትቢያ ውስጥ ዳንኤል ምዕራፍ 12 ቁጥር 2 በምድር ትቢያ ውስጥ ካንቀላፉት ብዙዎች ይነቃሉ። ትቢያ ውስጥ ካንቀላፉት እኩሌቶቹ ወደ ዘላለም ሕይወት፣ እኩሌቶቹም ወደ እረፍትና ወደ ዘላለም ጉስቁልና ይሄዳሉ ይላል። ኢሳያስ 26 19 ደግሞ ሙታን ሕያዋን ይሆናሉ፣ ሙታን ሕያዋን ይሆናሉ፣ ሬሳዎችም ይነሳሉ። ልብ በሉ፣ ሬሳዎችም ይነሳሉ። በምድር የምትኖሩ ሆይ፣ ይሄን እንግዲህ ኢሳያስ 26 19 ነው። ሙታን ሕያዋን ይሆናሉ፣ ሬሳዎችም ይነሳሉ። በምድር የምትኖሩ ሆይ፣ ጠል የብርሃን ጠል ነውና ምድርም ሙታንን ታወጣለችና ንቁ ዘምሩም ይላል። ብዙ የመጽሐፍ ቅዱስ ክፍሎችን ብንመለከት ይህንን ነው የሚሉት። ብሉያትም ይህንን ነው፣ አዲስ ኪዳንም ይህንን ነው እንትን የሚለው። አሁን አንዳንድ ጊዜ አንድ መዝሙር አለ፣ ነፍሴም ወደ አምላኳ ስጋም ወደ አፈሩ የሚባል ነገር አለ። ከዛ ወዲህ በቃ ስጋ በቃ አፈር ሆኖ ይቀራል ብለን የምናስብ ከሆነ ልክ አይደለም። አፈር የሚሆነው ለተወሰነ ጊዜ ነው፣ እስከ ክርስቶስ ምጽአት ድረስ ነው አፈር ሆኖ የሚሆነው። በትንሣኤ ቀን በአፈር ውስጥ ያሉት ግን ይነሳሉ። አንዳንድ ሰዎች እንዲህ ብለው ጠይቀውኝ ያውቃሉ። ይህን ትምህርት ሳስተምር እንግዲህ ጅብ የበላው አለ፣ እሳት ያቃጠለው አለ፣ የሞተውም እኮ በቃ ምንም እኮ ወደ ኬሚካል ቼንጅ ነው የተቀየረው እና እንዴት ነው የሚያስነሳው ብሎ የሚሉ ሰዎች አሉ። እኔ እሱን አላውቅም። እሱን እኔ ኬሚስትሪውን መጽሐፍ ቅዱስ አልነገረንም። እኔም ደግሞ የኬሚስትሪውን ልነግራችሁ አልችልም። ግን ይነሳሉ ይላል። የእግዚአብሔር ኪነ ጥበብ ነው። ሰው እግዚአብሔር ከአፈር ነው ያበጀው፣ ወደ አፈር ነው የሚመለሰው። ከዛ በኋላም ደግሞ እግዚአብሔር ከአፈር ደግሞ ከእንደገና ያስነሳዋል ይላል መጽሐፉ ነው የሚለው። እሱን ነው እንግዲህ የምናምነው። ይሄ እንዴት ይሆናል የምትሉ ሰዎች ሰው ማይቻል ለእግዚአብሔር ይቻለዋል ነው የምላችሁ። እንግዲህ ስለዚህ እግዚአብሔር ይቻለዋል። እግዚአብሔር ይህን ጽንፈ ዓለሙን እንኳን ይህን ትልቅ ዓለም ሰዎች በላይት ይር ነው አይደለም አሁን ምሁራኑ የሚለኩት የመስኩ ምሁራን የሚነግሩ በላይት ይር ነው። በጣም ፈጣን የሚባለው ላይት ስለሆነ በላይት ይር ነው የሚለኩት። ይሄ እንኳን በብዙ ቢሊየን ዓመት እንደ ዩኒቨርስ ምን ያህል ትልቅ ነው የሚለውን ገብታችሁ ብትን ብትሉት በብዙ ቢሊየን ዓመት ላይት ይር እንኳን እንደ መኮራኮር አድርገን ብንሄድ አንዘልቀውም። ይህን ጽንፈ ዓለሙን እንኳን ከሌለ ነገር እንደተገኘ ቢግ ባንግ ኮስሞሎጂ የሚነግረን ነገር ይህንን ነው። እግዚአብሔር ትልቅ
ትልቅ ነው፣ ከምናስበው በላይ ትልቅ ነው እግዚአብሔር። ስለዚህ እግዚአብሔር ይቻለዋል፣ እግዚአብሔር ያስነሳል። አይ እንዴት ይሆናል? እኔም አላውቅም፣ እኔም አላውቅም። መጽሐፍ ቅዱስ አልነገረንም። ማርያምና ማርታም ያሉት ነገር ግራ ገባቸው። በትንሣኤ ቀን እንደሚነሳ እናውቃለን፣ በቃ አሁን ይሸታል አሉ። ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ነው አለ ጌታ። ይሄንን ነው የምናምነው። ፈጽመን ጨልጠን እናምናለን፣ እግዚአብሔር ያስነሳናል ብለን እናምናለን። ተስፋችን በዚህ ምድር ላይ ብቻ አይደለም። ለዚህ ነው ዋጋ የምንከፍለው፣ በክርስቲያናዊ ሕይወት ዋጋ የምንከፍለው። ብዙ ዋጋ ለመክፈል ፈቃደኛ የሆነው እግዚአብሔር አንድ ቀን ጻድቅ ፈራጅ ያያል፣ አንድ ቀን ዋጋችንን ይተምንልናል ብለን ስለምናምን ነው፣ ስለምናስብ ነው። ስለዚህ ሕይወት የሚለካው በዚህ እኛ በምንኖርበት ዓለም ዘመን ብቻ አይደለም የሚለካው። ትልቅ አምላክ አለ። ይህንን ግዙፍ የሆነውን ዓለም በቃሉ ብቻ አለ አይደል? ሁን ብሎ ሲል የፈጠረ አምላክ እሱ ያስነሳል ይለናል። ቅዱሳት መጽሐፍት የሚናገሩት ይህንን ነው። ስለዚህ እንዴት ይሆናል? ጅብ የበላው አለ፣ እሳት የበላው አለ። እኔ አላቅም፣ እሱን አላቅም። ግን መጽሐፍ ቅዱስ የሚነግረን የሞተው ነገር ይነሳል። ቅድም ያነበብኩላችሁ ነገር በዘላለም ሕይወት አምናለሁ። የሃይማኖት መግለጫው ምንድን ነው የሚለው? የሃይማኖት መግለጫው ለአንብበው እስቲ፣ ምናልባት የመጨረሻውን አረፍተ ነገር ለን በአንዲት ቅድስት የዓለም አቀፋዊት ቤተ ክርስቲያን በቅዱሳን አንድነት፣ በኃጢአት ስርየት፣ በስጋ ትንሣኤ፣ በዘላለም ሕይወት አምናለሁ። በስጋ ትንሣኤ አምናለሁ አምናለሁ። በስጋ ትንሣኤ አምናለሁ። ለምን? ቅዱሳት መጽሐፍት ስላሉ፣ ቅዱሳት መጽሐፍት ስለነገሩኝ፣ መመሪያ የቅዱሳት መጽሐፍት ከሆኑ ይህን ነገር ላምን ይገባል። የሰዎችን ግምት አይደለም ላምን የምገባው። ቻርልስ ታዝ ራስል፣ ጆርጅ ፍራንክሊን ሮዛልፎርድ፣ ናታን ሆመር ኖር ምናምን የሚባሉት የድርጅቱ የይሖዋ ምስክሮች ድርጅት የሚሉት ነገር አይደለም ማመን የሚጠበቅብኝ። ቅዱሳት መጽሐፍት የሚሉትን ነገር ነው እንትን የምለው። ወነአምን በመንፈስ ቅዱስ እግዚእ እመሕያዊ ዘሰረጸ እመአብ ንሰግድ ሎቱ ወንሴብሖ ምስለ አብ ወወልድ ወነበበ በነቢያት ወነአምን በሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት ወነአምን በሐቲ ቅድስት ጥምቀት ለስርየተ ኃጢአት ወንሴብሖ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም። ወንሴብሖ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም። እግዚአብሔር ይባርካችሁ። ታንኪዩ።